Das wird gesagt. Sana gaydırsın mı diyen? Öz kesilir şu adını takarım. Ay, ትንሽ ችግር ያለባቸው ልጆች ነበሩ እና ማለት በደንብ አያስተውሉም ልጆቹና አባታቸው ሞተና ተረዱ መርዶ ማለት ነው ጧት ላይ እና እናትየው ታለቅሳለች እና ስሙን እየጠራች ባለቤቷን ታለቅሳለች ከዛ ምንድነው አሉ ወጡና ማለት ነው ሁለት ናቸው ወንዶች ናቸው ምንድነው ሲሉ አባታቹ ሞቶ ነው ሲባሉ ده سينا غايدر سمن ده علو مالت كذا يا وسيتي يو علق سوان تقتلنا لي مالت نو تقتلنا يوم صادني ابراتك يا ابراتك من دونو غادنيه غادنيه يا لي ستركس بالوانو التوال من دي اندزاب لو بقى اباتاچو نو غير الناسو هيستاولوم لزانا ስለዚህ እናቴን ማን ያስለቀሳት? አዎ በጣም የሚያዝናናሽ ጨዋታ ነው። በጣም ማን ነው ግን ፈጣሪ ይሄ ነገር? ያዚዛ ነው። አይ የኔ አይደለም መስገቡ ሞላልኝ ወይም ባርዬ ምን ነው? ባርዬ ነው። አዎ ባርዬ በጣም ነው የሚያስቀውና እነዚህ እነዚህ ኖሪዎች እሱ ናቸው። በጣም ደስ ይላል። እንደዚሁ አሁንም ከዚሁ ከዳንኪራ ፕሮግራም ሳንወጣ ወደ ሐዋሳም የተጉዛችሁ ያ ሐዋሳን መቼም ታቀታለሽ እኔን ቆይቼ ለመጣፈና እንዴት አይሻት ግን ሐዋሳ ሐዋሳ በጣም የምወዳት ሀገር ናት በጣም ደስ የምትል ጸድት ያለች ሀገር ናት አዎ ምንም ቃላት የለኝም በጣም ነው የምወዳት ሰዎች ደስ ይላሉ በጣም አዎ አዎ አቀባበል ያልተደረገም በደንብ ተደርጎልናል በቀይ ምንጣፍ አረንጓዴ አረንጓዴ ምንጣፍ ያንን የመሰለ ለምለም ሀገር አንተ ቀይ ምንጣፍ አይሆንም ሐዋሳ የሚሄዳችሁ ያው ሐዋሳ እንዳልኩሽ ቀደም ብዬ ነግሬሽ ነበር ስቱዲዮ ከመግባታችን በፊት ያው ብዙ ታለንት ያላችሁ ሰዎች ያሉበት በኳሱም በሙዚቃውም በሙዚቃ ቅንብሩ ብዙ ድምጻይኖችን ማንሳት እንችላለን ብዙ እግር ኳስ ተጫዋቾችም በተለየ ሰውነት ቢሻው ስብስብ ላይ የቤራይ ቡድን እንደነሳ በአብዛኛው ሐዋሳ ልጆች ናቸው ደቡብ ናቸውና እዛ ፈጠራ ስራ ከሚሰሩት እነ ቢኒዳና ተሳግዳችሁ ፕሮግራሙ ተቋርጧል አው ያው እኔ ያው መሳቀው እንዳለው እነሱም ደግሞ ምንም ጥርስ የሚያስከድኑ ልጆች አይደሉም የሆነ ሰዓት ላይ ግን አቃተኝና በመሳቅ ብዙም ባይፈስ ነበርና ወዲያው ምን አሉ ያባይን ግድብ ከጨረስን በኋላ ያዚዛ እንባይ ገደባላሉ ልጆችና በጣም ስቅ ስለነበረ ፕሮግራሙ እንዲቋረጥ አደረኩኝ ከዛ በኋላ ከተረጋጋው በኋላ ነው የቀጠለው ከዛ ስንዶ ሳውቆ አልመጣውም አይ እንዴ ሙሉ ሰዓት ስስቅ ነው አይተኸውከነ ቪዲዮ ሙሉ ሰዓት ስስቅ ነው ማለት እንደዚህ አይሰራም እንግዲህ ታቀዋለ ተረጋግተ ምናምን ነው ተምትለው ግን እያንዳንዱ አወሪያቸው በጣም ነው የሚያስቀውና እኔ ትንሽ ጫፍ ነው የምፈልገው በቃ ልጆቹ ነገሩ በጣም ነው የሚያስቁት አዎ በጣም ያው ሐዋሳ ሄጄ በጣም ማግኘት ፈልጌ ነበር እነሱ አጋጣሚ የለውም የለውም አሜሪካ ናቸው ያሉት ግን እዛ ፕሮግራም አላቸው የደቡብ ኤፍኤም ላይ ከዛ ከአሜሪካን ሀገር አንዳንዴ ላይቭ እየገቡ ስራቸውን ያቀርባሉ ለማንኛውም ያው የተለያዩ የሙዚቃ ውስጥም ኪነጥበብ ውስጥ ያሉ ሰዎችን ቆይታ ታደርጋለሽ ቃለ መጠይቅ ታደርጋለሽና ዛሬ መቼም አልከብለሽ አልጠይቅኝ ምን አይ አይቀርም አልሰጥ አልከኛ ወረቀትና እስክሪፕቶ አልከኝ ድሉን አልሰጠኝ አይ ዛሬ ተራው የኔ ነው እንደው ቃለ መጠይቅ ታደርግ በጣም የከበደሽ ስካውንድርስ እንደው አስቸጋሪ ሰው አልገጠም ይገርም አለ በጣም አለ መጀመሪያ ላይ ያው ምን ቃለ መጠይቅ እናደርግላቸውን ሰዎች ስናዘጋጅ ባህሪው ምን አይነት ነው ባህሪዋ ምን አይነት ነው የሚለውን ነገር እናጠናለን እና አንዳንዴ የሚያወሩበትን አይነት የሚፈልጉበትን አይነት ንግግር ነው የምናዘጋጀውና አንዴ ማለት ያው ስሙን መጥቀስ አልፈልግም አንድ ሰው ጋበዝንና እንቁጭ ብለን ምንም አዎ እና ምን ነገር እና ትልቅ ፕሮግራም ነው የተዘጋጀው ከዛ ዞርኩኝና ባርዬ ምንድነው የምንሰራው አልኩት ማለት ያው ግሩፑ ጠቅላላ እናቴ ነው የሚሉ እናቴ ቻዩ እንግዲህ እና እንደዚህ እየተባባልን አለቀና ሙሉ ሰዓቱን ምንም እንዴት ነበረ ስራው እንዴት ተጀመረ ያው እንግዲህ እንደሚታወቀው ተጀመረ ይለኛል ማለት
أنا أعرف أن هذا المكان هو አንተ እንደው ደሞ በጣም በቃ እንትን ይላል በጣም ያስቀሃል በጣም ታወራለ ብዙ ማለት ካሰብከው ጥያቄ ውጪ ብዙ ነገር እንድትጠይቅ እንድታወራ ያደርጋል አንዳንድ ሰዓቱን ሳታስበው ያልቀባል እንደዛም የሆነባቸው ጊዜዎችም አሉ አሁን አንድ እንደዚህ አንድ አርቲስት አመጣንና ያው ድምጻዊ ነውና አምጥተን እንደዚህ ቁጭ ብለን ያወራ የሆነ ሳለ ተገደበ ወሬዎቹ ተገደበ ከዛ باريو ناس كيالو من نات عزيزاتي قوادينغي نات سنام او قوادينغو قوادينغو بقى اهم فتا بيينا عند زينة مسوال لمالت ايه امي جاننك من اينات كنين نات اللبلو ميسفر رال بقى اهم فتا بيينا رالن عند زينة مسوال عند زينة رغشة اسكاون رسي قد مشلم تجا انتربو قويتا بوالا وي بفيت او قال عند اهون ميقرب عند بروجرام قال مسرات اقطوني اني السرام بيي توكوت قال غنا لناورا قچ بلان كوميديان نو لناورا قچ بلان ماورات اقاتي مالت بروجرامو غنا كمزجاجوت بفيت زم بلو سلا عند عند نغروش لناورا قچ يالننا بتام نو مياسقو بتام نو مياوراونا اقاتي كذا بقى باري انت سراو بيي توكوت قال بچراش اهون مالت ፕሮግራም ሊቋረጥ ነው በእንደዚህ አይነት ሁኔታ ከሰራውና አይ እኔ ከጀርባውኛ ያለ ይሄንን ነገር ነው አንተ ስራው ብዬ ተውኩት ፕሮግራሙን ማለት ከአቅሜ በላይ ሆኖ ስለዚህ ያው ብዙ ማስቸጋሪ ነገሮችም ያዝናኑ ነገሮችም አሉ። ለማንኛውም እስቲ አስቢያቸውና ደሞ ደዋላ ከቤት ጫወትን ቆይታ እናረጋለን የዜማ ምርጫው በኋላ ከዚህ በኋላ ያንቺ ነው ይሻላል አለ ይሻላል አልሽ ጥሩ እንግዲህ ከዚህ በኋላ የርሳቱን للموسيقى قبجانا الانترويو عرب يسدوش كذي وحالا يماني قابس ميكايل بلاينان يالشو يا ميكايل بلاينان تماجين دو تماجين دو الميلون تمات عندو بالميلون كايرونا تمات عندو وحالا نورو لسلس هرماجوش بيا الله شبت كاديس جواتا غار ترو قويتا عن تارغو باك بروتن قابزا لن كارتيست عزيزة همد غار رس كأسر سادرس عريف جواتا يد جواتا قويتا نارغا لن يا ميكايل بلاينان يا عزيزة مرجا ተገባብዘን ተመለሰን እንገናኛለን የፕሮግራሙ አዘጋጅና አቅራቢ ዘላለም ሙላቱ አብራችኋለሁ የዛሬ ክብር እንግዳችን አርቲስት አዚዛ አህመድ ነች አዚዛ ያንቺ ዜማ ምርጫ ይሁን አሁን የለምበሬ ዜማ ተዘጋጅቷል እሱን ዜማ ተገባብዘን ተመለሰን እንገናኛለን ምን ነበር ዜማ መጠሪያ የህልሜ ጓደኛ ጓደኛ ብቻ ምርጫዎቹ ለየት ያሉ ናቸው ዛሬ ከምን ጋር እንደሚያዝ ወደ በኋላ ከምንጫወታለን በያላችሁበት ካዲስ ጫዋታ ጋር ጥሩ ቆይታ ይሁንላችሁ ዘላለም ሙላቱ አብራችሁ ነኝ እስኪ ደግሞ ወደ ቀጥታ ወደ አዚዛ እንለፍ አዚዛ ያው ቀደም ሲል አንስተው ነበር በጣም ሳቂታ ነሽ ተጫዋች ነሽና ከሁሉ ነገር ቀረጻ ከመግባትሽ በፊት ወደ ዳንኪራ ፕሮግራም كل النجر كچرابش ياو عندنا ميك اب ونام نجر استكاكلش ونام كچرش والله ياو كقرطا فيت بزو جواتاوچ አሉ ستسقي بزو ميبلاش كقرطاچ አሉنا نام سمولو አለشار كل شدك ميل او كيس السري ياو موقت سلامينور لايتو منامن بتام انتن سلاميل ميك اب ونام نتقمالننا ከመሳቂ የተነሳ እንባዬ ይፈሳል ማለት ከዛ ኩልሽ ወደቀ ባላል ማለት ኩልሽ ወደቀ ወደቀ ማለት አይገራ አንቺ ኩልሽ ወደቀ ይባላል እና ደግፌው ነው ነው መስቀል አንቺልኩም ዛሬ ብቻ ከቀረጻ በፊት ጫውታ የሚያልሽ የለምና ግን አንዳንዴ ከሙዳ ያወጣም እንደው ወደ ቀረጻ ከመግባት በፊት ያለው ጫውታዎች ምናምን እኮ ግን አንቺ በጣም ኢንጆይ አርገሽ ነው ትከብለሽ በጣም ኢንጆይ አርገሽ ነው መጋባው እንደገና
فتح بلا ستقبل ودرس ميلو كالونا دزج بيت بلا عندن حسابو تشنقاتو تشنور على عدل بهوتاچن است الناسو ميزاناچو كغبال ليلا سو لا يناقبالن بيي نو ماسبونا يا نغر انداينور بقى زنا بيي مغبات نو مفلقونا አንዳንዴ ቀድመን የምናወራቸው ነገሮች ይኖራሉ ምን ስቃቸው የምናወራቸው ነገሮችና እነሱን ይዤ ገባና መሃል ላይ ትዝ ይለኛል እና ልሰቆሽ እንችላለን በእናታችሁ ዞር በሉና ማለት እንደዛ እናረጋለን ለከና ዘና አንቺ ራስሽ መጀመሪያ ዘና ካላልሽ እንግዲህ ሰዎችን ማዝናናት ይገባል ሌላ ሰው ላይ ነው የምትጥለው ያንን ስሜት ትጥልና ያ ሰው ዘና ብሎ እንዳያወራ እንትን ትለዋለና ያ እንዳይጋባባቸው አዎ እንዴ ነው ኩሉን ያነሳሽ አዎ ወደ ስራ እንምጣስኪ ያው ከመጀመሪያው ፍቅር ሲፈርድ በኋላ የፍቅርና ገንዘብ ቁጥር 2 ቁጥር 1 ቁጥር 1 ነው በዛ ሌላ ፊልም ሳሰረን ቁጥር 2 ሲተሰራው ማለት ነው ፍቅርና ገንዘብ ከዛ በመሃል ትምርቴን ጨረስኩ ከዛ ፍቅርና ምንድነው መጀመሪያ ፍቅር ሲፈርድ ከዛ ፍቅርና ገንዘብ ከዛ በመሃል ጥባጥብን ከሰራው በኋላ ነው ቁጥር 2 የተሰራ ጥባጥብ ትባዲብ ተጫውተሻል እንሳል ልጅ አዎ በጣም አንደኛ ነበርኩኝ ምንድነው የሚባለው ቀልጤ ነው ማንንም አይችልኝም እና 93 ይያልኩ ድረስ ከዛ አረ ካምሳም ያልፈለም ቺውሸት አሁን ሞክር የት እናገኛለን ትባዲብ መጫውቻው የለምኩም ያናደደው ያውሉ ቀረኩ አዎ በጣም ግን ደስ የሚል የልጅነት ጨዋታ ነው አብሶ ሴቶች ብዙ ምን ጨዋታው ነገር ነበር አዎ ተላርገ በቀጠል ተደርጎ ነው ብቻ ነው አንቺ 90 ምናምን ትያለሽ እንዳላሳየ አረ ተይ ቁጥሩ እንዳይሆን እሺ 90 እንደዚህ አረ እማ ታዲያ ቀልጤ የምትባለው እንደዛ ስትመታ ጎረበዘ ሞክራለ እቺ ወይ የወደቀብሽ ያነሳሽ ካለ ነው በስተቀር እሱማ አይቀርም ታዲያ አረ እሱ 90 አይባለማ እንዴ ካቆምክበት ቆረ መትቀጠለው ከዛ ከሶስት በኋላ ያነሳሽ እንዳድዚ እየጀመርሽ 90 ካቆምክበት ነው መትቀጠለው ካለ ዚያማ ከባድ ነው እና ጥባጥብን ተጫውተሽ ከዛ ፊልም ሰራሽ አዎ ፊልም ፕሮዲውሰር አንቺ ነሽ መስለኝ ፕሮዲውሰር ያደረኩት እኔ ነኝ ፕሮዲውሰር አክሽ ፊልም አዎ ፍቅርና ገንዘብ እንዴት ነበር ቁጥር አንዱ ፊልም ቁጥር ሁለቱ እስኪ ስለሷው ፍቅርና ገንዘብ ቆንጆ ነው በጊዜው የነበረ የወጣቶች ታሪክ ነው ብዙ ጊዜም የሚያጋጥም ታሪክ ነውና የኔ ካራክተር ደግሞ ሳንታ በጣም ደስ የምትል ካራክተር ነበረች አዛኝ ቤተሰባን የምትወድ ለሰዎች በጣም የምታዝን በሙያዋ ነርሱና ግን ብዙ ጊዜ እንደዚህ ህክምና ላይ ያሉ ሰዎች ጠንካራ ሰዎች ናቸው ተብሎ ነው የሚገመተው እሷ ግን ሰው ሲያመው አብራት ታመማለች ሲያለቅስ አብራት አለቅሳለችና እናቷን በጣም የምትወድ እናቷን ለመርዳት ብላ ያልሆነ ህይወት ውስጥ የገባች ሴት ካራክተር ነበር እንድጫወት የተሰጠኝ በጣም ደስ የሚል ነገር ነበር ቆንጆ ፊልም ነው ጥሩ ነበር ሰውም የወደደው ፊልም ነው ቆንጆ ከዛ ደሞ ብሎ ያ ቁጥር ሁለቱም እሱን ይዞ ነው የሄደው እሱን ታሪክ ይዞ ነው የሄደውና ሁለቱም ተቀባይነት ነበረው በሰው ዘንድ አዎ ጥሩ ነበር በዛ ነው ይታያል ሲኒማ ቤት ሁሉ ሲኒማ ቤት አሪፍ ነበር ግን በቪሲዲ አይተናል ማለት ወጥቶ ነበር ወይስ አልወጣም ቁጥር 2 ቁጥር 1 ያው ጊዜውን ጨርሶ ወጣ ቁጥር 2 ግን እየታየ በነበረበት ሰዓት ተሰርቆ ወጣ ያው አንዳንዴ የሰው ልፋት ገደል የሚከቱ በጣም ብዙ ያው ጥሩ ስነ ምግባር የሌላቸው ሰዎች ይኖራሉና በእነሱ ምክንያት ተሰረቀ ሁሉም ለፍቷል ማለት የወር የሁለት ወር ስራ አይደለም አመት ከምናምን የፈጀ ስራ ነው ምን ያህል እንደተሰቃየንበት እንደለፋንበት ሁላችንም እናቀለን ግን ይሄንን ነገር አያስቡንበት ትንሽ ብር ይሆናል የሚሸጡት ወይም ደግሞ ትንሽ ነገር ይሆናል የሚያገኙበት ግን ያለፉበት ስራ አዎ ያለፉበት ስራን ግን ያው ገደል እንደመከፈት በለውና እንደዛ ሆኖ ወጣ ከዛ በኋላ በዲቪዲ ያየ ነው ማለት ነው ያው አንዳንዴ እኮ በቪዲዮ በቪሲዲ እና ዲቪዲ ሲወጣ ነው ትንሽ እናንተ ያወጣችሁት ነው እጅግ ትንሽ የሚያገግመው በሱ ነውና አዎ ትንሽ ያን ነገር ልፋት የሚከቱ ያው ምንም ለክነ ጥሩ ትልቅ እንቅፋት የሆኑ ሰዎች ናቸው ማለት እንግዲህ በምን እንደምናጠፋቸው በጸሎት ይሻላል በጸሎት ሳይሻል ይቀራል ማለት ምክንያቱም ማን እንደሆነ የት እንደሚጠፋ የት እንደሚሰረቅ አታቀውምና እንግዲህ ያው አንዳንዴ
ጥሩ ስነልቦና ካላቸው የሰውን ድካም ሊያስተውሉ ይችላሉ። እነዚህ ሰዎች ምን አወጡበት? ምን ለፉበት? እንዴት ሆነው ይሄንን ፊልም እዚህ ደረጃ ላይ ያደረሱት? አንዳንድ ሰው ቀረጻ እየተቀረጸን ያለ ይመጣና ለትንሽ ደቂቃ ምናም ስለሚመስላቸው ዝም ብሎ የለብለብ ስራ ነገር ስለሚመስላቸው እንዲለፍታችሁ እንዴ የምትሰሩት የሚሉ ሰዎች አሉ። ምን ያህል ላይት እንግዲህ ስንት ሺ ዋት ላይት ላያችን ላይ አርፉ ዳይሬክተሮቹ ምናምን ስንት ነገር አለ። ይሄ ሁሉ ልፋቱ ነው። እንደገና ደግሞ ፕሮዲውሰሩ ደግሞ የሚያወጣውን ብር አስበው ከስሮ ሳይታይለት ዝም ብሎ አልባሌ ቦታ ላይ ሲወድቅ የሚሰማውን ስሜት አለና እንግዲህ ልቦና ይስጣቸው ነው የምለው። አዎ እውነት ነው። ግን ያው እያንዳንዱ መቼም የዘራው ይጥዳል። አይቀርም። መጀመሪያ ላይ ነበር መናገር የነበረብኝ ረስቼው ነው። ለማንኛውም እንኳን አደረሰሽ፣ እንኳን ደስ አለሽ። እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን። ለምን ነበር ትና ምን እንደሆነ ሳታጣሪሽ እንዴ? መድረስ እኮ ቀላል ነገር አይደለም አይደል እንዴ? ቀላል ነገር አይደለም። ግን መጀመሪያ ማለትሽ ጥሩ ነው፣ ደስ ይላል። እኔም ማለት የነበረብኝ ግን ያው ኬክ ይዤ ነበር መጠበቅ የነበረብኝ። ካገባሽ አንድ አመት ሞላሽ። የስ አንድ አመት ሞላኛው። ረስተሻ ነው ያሰው? አይ አይደለም፣ ለሱ መሆኑን ሳስበው። አንድ አመት አለብሽ ካገባሽ። ያው ታህሳስ 29 ነው ያገባሁት። አንድ አመት እንግዲህ ካንዶል ያው ሰራራቅ አዋሳ ስባት ኖር ኖሮ ትለኝ ነበር። ሃፒ አኒቨርሰሪ ብላ ትለኝ ነበር። ያው አጋጣሚ ሆኖ ነው። ከዛ ለማንኛውም እንኳን ደስ አለሽ፣ እንኳን ለዚህ ቀን አደረሰሽ ብያለሁ። ያው ጓደኞች ደግሞ ውጭ ነው ያለውና እንዴት ነው ናፍቆት? አይ ነበር አሁን ነው ሄደው። አዎ 3 ቀን አረፍ። አዎ እንደዛ ቢሆን ከባድ ናት ደግሞ ችግር። ምን ነው አቀለልሻት? አይ ከባድ ነው። ሰዓትም ቀላል አይደለም በጣም። ለዚህ እንዴት አቀለልሻት አንቺ? አላቀለልኳትም። ግን አንደኛ አመታችንን አብረን አክብረን ከዛ ቆይቶ ነው ሄደው። አይ በቃ አክባሽ ከሆነ ችግር የለውም። ለማንኛውም 3 ቀን አምጥቶን አፍቆታ ቀላል አረለች በጣም። እስካሁን ቅድም የመጀመሪያ የሚካኤል በላይ ነው ያደምጥ ነው ትመጣ እንደው 3 ቀን ማርለ ባ አው ጠቅልለ ትመጣ እንደው ና ምናምን ነው እኮ ነው እንዴ? እንዲ ጠቅልል ነው እንዴ? ወደ ሞለ 3 ቀን አንድ ተጣጭ ይችላል። አይ እንዲ ተገለል ነው። ከዛ የህልም የጓደኛ አዎ፣ ከዛ ደግሞ ስለሌለ የህልም የጓደኛ ነው። ስለሌለ እንትን አልከው አያያዝከው። ግን ታገርም አሁን አንቺ በዚህ በሶስት ቀን እነዚህ ዘፈረች። እንግዲህ ሶስተኛው ዘፈረች አለ ገና ይጠብቁ አድማጮቻችንን። አድማጮች እስካሁን የትርጉሞች ሁሉ ተስተካክለዋል። ቀጣይ ያሉ ዜማዎች ደግሞ መውጫችን ሰዓት ላይ መጣ የሚል ዘፈንም እንዳንፈልግች ሰምቶ እንዳይመጣ ብቻ ዘፈኖች። እሺ እስኪ ስለ ዳንኪራ ፕሮግራም ክሮቹ እና ራስ አባላቶቹ እንዴት ነው? አባላቶቹ በጣም ደስ የሚል አባላቶች እንዳሉ ሰምቻለሁ። አብራችሁ የምትሰሩት የዳንኪራ ግሩፖች ከባሪ የጀምሮ እስኪ ባርዬ ማለት በጣም ጓደኛዬ ነው። መዝገቡ ሞላልኝ ማለት ነው። እኛ ባርዬ እንለዋለን ጠቆር ስለሚል። ኤልያስ ወርቅነ ያው በብዙ ስራዎች በብዙ ክሊፖች የምናውቀው የፍቅርና ገንዘብ ዳይሬክተር እና ካሜራማን ሰይፉ ብዙ ናቸው፣ በጣም ብዙ ናቸው። እና ሁሉም በጣም ደስ የሚሉ ሰዎች ናቸው። ያው ለመለየት ነው። ሰይፉም ጠቆር ይላል እና ለመለየት ባርዬ እንለዋለን። እናወዳድራቸዋለን ሁሉ አንተ ትንሽ ጠቆር ትላለህ፣ አንተ እንደዚህ ነው እየተባለ። ግን የምር እውነት ለመናገር በጣም በቃ ማለት ወጣቶች ነን ሁላችንም። ተዋደን ተከባብረን አንዱ ለአንዱ አስቦ ይሄ ስራ የኔ ነው ይሄ ስራ የኔ ነው የሚባል ነገር የለም። ሁላችንም ሁሉንም ነገር ሰርተን ነው እንትን የምንለው ነው። በዛ ላይ ደግሞ ጥሩ ፍቅር አለን እና ደስ የሚል ግሩፕ ነው። ታዲያ ምንድን ነው ያንቺም ቅጽያ ስም እኮ እናት? እናቴ ምንድን ነው አሁን እናቴ ያስባለው እኮ አንዳንዴ መነሻ ይኖረዋል። እዛ ውስጥ እንጀራ ምናምን የማቅረብ ቡና የማፍላት ነገሮች ግድግድ አሉ ወይስ እንደው
አይ እንደዛ ብቻ አይደለም አለ ማለት ሌላም ሴት አለ አክስቴ ልጅ አይ ቲጂ ትባላለች እሷም አለች ግን እንዲሁ ሲጠሩኝ እንደዛ ነው የሚሉኝ ያው ብዙ ጊዜ እንደዛ አይነት ነገር አለ መሰለኝ ደስ ይለኛል አሁን ቤት ውስጥ ሲመጡ በደንብ መንከባከብ ውጭም ያው ሁላችንም አንድ እድሜ ላይም ብንሆን ግን በቃ እንደዚህ ሁን እንደዛ አድርጉ ምናምን አይነት ነገር አለ አይደለ ሲቆዩ አትቆዩ ምናምን ይሄ እንደዛ አይነት ነገሮች አሉና እንግዲህ የጓደኝነታቸውን እንደዛ ብለውኛል ብቻ የሆነ መነሻ ይኖረዋል ግን ባለሙያም ነሽ መሰለኝ የምን ባለሙያ ባለሙያ እንግዲህ የምንድን ነው የጥልፍ ስራ ነው የእጅ ስራ ምናምን መሰለኝ ወይ ሸክላ ስራ አይደል ስለዚህ ባለሙያ ስንል ቤት ውስጥ ያሉት ስራዎች ላይ አዎ በጣም ነው የምወደው ምግብ ማብሰል ማብሰል ሲበስል ማየት ነው ማየቱን ሳይሆን ማብሰል ወዳለሁ በጣም በጣም ነው ደስ የሚለኝ አዎ ምን ለምሳሌ እስኪ ሁሉንም ሁሉንም አዎ እነ ዶሮም እንዴ እነሱ በጣም ቀላል ነገር ናቸው ደነችና ማቅለል ግን የሴት ስራ ከባድ ዶሮ መሰለኝ ጀራም ጋር ቀራ አስቸግረሽ አስቸግረኝ ሁሉንም እችላለሁ ያ አራት ማዘን አርገሽ ከቡናር አይ ከቡን ከቡን ወደም ትከክለኛው ነው እኔ እንጎቻም መጨረሻ ላይ ተጋግሮ ሲቀርሊ ታይተርፍማ ለእንትን ተብሎ የሚተርፈው ተርፎ ከዛ እንጎቻም ተጋግሮ ምናምን ነው በደም አይዞስ ትከክለኝ አይ እንደዛም ቢሆን አልባት 20 የሚወጣው እንጀራ ወይ በ10 ምናምን ለምን እንዴ ቂጣ ነው ለምንካክ ያን አንድ አርሶቻችን ብዙ ጊዜ አንዳንድ ሰዎች ባለሙያ ያመስሏቸው ቤት ውስጥ ስራ የሚሰራ ምናምን ያለ የማይመስላቸው ሰዎች አሉና ሁሌ በቃ ቴሌቪዥን ላይ ስለምትታዩ ጓዳ ውስጥ ምናምን አዎ ምን ይችላል አይመስላቸውም እኔ ለማለት እንጀራ መጋገር ያምሬ ነው ማለ ስጀምር ወንበር ላይ ቆሜ ነው ቆመቴ አይደርስም ነበርና ለመጀስ ወንበር ላይ ቆሜ ነው መጋገር የጀመርኩ አሁን አልፌዋለሁ ምጣዱ ስለለፈች አሁን ምጣዱ ነው ከስር ይገባል አዎ ከስር ይገባል አይ ባለሙያ መሆንሽ ደስ ይላል ለማንኛውም እስቲ እንፈታተናል እስኪ መቶ መሞከር ነው አይቀርም መፈታተናችን አይቀርም እሺ ሙዚቃ እንገባለን መሰለኝ እሺ ከባለሙያ ሲያውኑ የሙዚቃ ምርጫ ያጓጓል በሶስተኛ የማን ነበር የተመረጠው የብዛየው የብዛየው ምን ምን ነበር ብዛየው ምን ነበር እሱ ተፋፊ ለማንኛውም ዘፈኑን ሂዊ በአጅሩ ያስደመረችን ነው ከስር ሰምተን ስንመጣ ትርጉሙን ትነግሪናለሽ አዲስ ጨዋታ በተወዳጁ ስራት ኤፍኤም 101.1 የተደመጠ ነው ከአርቲስት አዚዝ አህመድ ጋር ያደረግነው ቆይታ ቀጥሏል ገና ነው ሰዓታችን እየተጫወተን ነው በጣም በርካታ አርማጮች እየደወላችሁ አስተያየት እያደረሳችሁ ነው አስተያየቶቻችሁን ከቆይታ በኋላ መልሰን ለእናንተ እናደርሳለን ዳንኪራን ቀደም ስናነሳ የነሳው አንድ ፕሮግራም ነበር ከ50 ለምትከይ ጋር ቆይታ ባደረጋችሁበት ጊዜ የለሽም ነበር ጠፍተሽ የት ነው የጠፋሽ ከ50 ለምትከይ ጋር አይ እንትን አይደለም እኮ ጠፍቼ እኮ አይደለም እስኪ ታዲያ ጠፋሽ ነው ተባለ ባፋልጉኝ ነው ተገኘች አዎ ባህር ዳር ሄደንና ከሷ ጋር ቆይታ ያደረግን አይደለም ስራ ጨርሰን እሷ ቤት የባል ምሽት ስለሆነ ቤቱን መታችሁ እንድታዩት ብላን ነበርና ሄደን ተሰብስበንና እሺ ያው እንግዲህ የዳንኪራ ባል እንደምሆኔ መጠን ሙዚቃ ሲከፈት ቁጭ አለለም አዎ እና ወደ 10 የሚሆኑ ተወዛዋዦች መድረኩ ላይ ሆነው ይወዛወዛሉ ወንድ በግማሽ በኩል ሴት በአንድ በኩል ይሆኑ ማለት ነው ያው ከዳንኪራ ባሎች ጋር አብረን ስንጨፍር ታሽ ቆየንና ቆይ ካልወጣናልና ባርየ ይዞ ይመጣው ደለ የሚጨፍሩት ጋር መድረክ ላይ ማለት ነው እኔ ልብ እስኪ ጠፋ ወዛወዛለሁ የሆነ ሰዓት ላይ ዘወርስል ያለምሱ ከዛ ወደ ከጀርባቸው ሁሉ ይርኩኝ ማለት ነው ሳይ በጣም ብዙ ሰው ነው ያለው ከሰዎች ጋር እየተወዛወዝኩ ነው ከዛ ቆሜ መፈለግ ጀመርኩና ዋካቸው አርዱ እንደዛ ነው ጠፋች የሚሉት ብዙ ገጠመኝ ዳንኪራ ብቻ ምን በጣም ብዙ ገጠመኝ አለ ባህር ዳር በጣም ብዙ ነገር ነበረን
فكرة شللا ما درجو نبرونا بات أمنو ده سميلوت يا أونات بقى هي دروم من سماونا كرنا برادلا فكرة ناشللا ومنا من سيدرك مي سمان سميت على يا هجر سميت يونا فكر ومي مات أبنا كرنا لادلا نا መጀመሪያ እንትን አደረግን ኬሮግራፊ ተሰራና እንደዚህ ተገባላችሁ እንደዚህ ተሆናላችሁ ተባለ ሲፎክሩ የምር ነው የሚፎክሩት ከዛ እኔና ዛጋ ዘጋጁ ከባድይ ጋውንና ቁመን እነሱ ሲፎክሩ ሴቶች እንግዲህ ያው እንትን አለ አይደል ሽልላው ነገር አለ አይደል ነገ ይሆናል ድምጽ የሚወጣ ነገር አለ እሱን እንላለንና ይወራሳለ የለም ድምጽ ይጣፍታል ነገር ላል አራሲስ ከዛ እንግዲህ ተመልካቾቻችን ማን ብዬ የምገበው ነገር ነበር ያለ ድምጽ እየተሰማ እንግዲህ አረባክ እና በጣም ማለት ጉብዝናቸውን ያደነኩት እንደዛ ድምጻቸውን አውጥተው ብዙ ሰዓት ነው የሚፎክሩት ብዙ ሰዓት ነው የሚሸልሉትና ድምጻቸው አለመዘጋቱ አቅሙን ምናምን ሳይሁሉ አዎ ከዛ አርፈን ውሃ ጠጥተን ስንት ነገር ሆኖ እንግዲህ ብዬ ገባ እና ደስ የሚል ቆይታ ነበርን ባህር ዳር እሺ ያው አዚዛ በጣም ተጫዋች ነች ቀልደኛ ነች ብለን አልቀደም ግን አንድ ሰው ቀልድ ሲነግርሽ ድጋሚ ቀልድ ያንን ቀልድ አሳምረሽ ጨማምረሽ ስትናገር አንደኛ ነች ስሜን ሲያጠፉ ነው አበላሽሽ ነው የሚባለው እንደውም ስስቅ ጀምረውና አይደል እንደውም እኔ የሰማሁት ቀልዱን በጣም አጣፍተሽ ጨማምረሽ ስታወሪው ምናልባት ያቀል የነገረ ሰው ያጠገብሽ ካለ ዞረሽ ታየውና እስኪና ሱራሱ እንዳዲስ ነው የሚስቀው ልጅ ትንሽ ማጣፈጫ ሲኖረው ደግሞ ቆንጆ ነው እኮ እውነት ነው አይደል አንድ ቲያትር እየሰራሽ ነበር ሰምቻለሁ አሁን ግን ቆሟል ምንድነው አልቆመም ለትንሽ ጊዜ ቲያትር ቤቱ ምናቀርበበት ቲያትር ቤት እሁድ ቀን ሌላ ቲያትር አለውና እነሱ ቲያትር ያ ቲያትር እስከሚያቆም ድረስ ነው እየጠበቅን ያለን እስከወርድ ድረስ ነው ስለዚህ በቲያትር ምን አይሻለን አዎ አዲስ አበባ ዩኒቨርሲቲ አዲስ ሱላናሳልኩ አቅርበናል አይቻለሁ ያ አዲስ ዩኒቨርሲቲ የቲያትር ፌስቲቫል መነበረ ጊዜ ሃምሌት ላይ እቺሽ ነበር እና ደስ አለኝ ሳይሽ አይ ሃምሌት ላይ ሳይሆን ኦቴሎ ላይ ነው ያለኝ አይቻለሁ ደግሞ እኮ ኦቴሎ ላይ እቺሻለሁ እና በጣም ደስ ይላል የአዲስ አበባ ዩኒቨርሲቲ ተማሪዎችም ነበሩ ከውጭ የሚመጡ እንግዶች ነበሩ ያኔ ሁለተኛው ቲያትር ፌስቲቫል እስኪ ቲያትርን የሚል ሲታይ ያኔ ያሳየሽው ተውና በጣም ደስ ነው ያለኝ እውነት ለመናገር የመጀመሪያሽ መሰለኝ ያት የመጀመሪያ ነው ስቴጅ ላይ ስወጣ የመጀመሪያ ነው በዛ ላይ ደግሞ ኦፕን ኤር ላይ ወይም ደግሞ ክፍት ቦታ ላይ ድምጽ የሚበተንበት ቦታ ላይ ነበር የነበረው ድምጽ ማውጣት ጠይቃል ጉበስ ጠይቃል በዛ ላይ ደግሞ ይሄን ያህል ብለምት ወስነው ተመልካች አይደለም የነበረው አሁን አንድ አዳራሽ ውስጥ 1000 ሰው ነው የሚይዘው ትላለ 500 ሰው ነው ትላለ ያ ቦታ ግን በብዙ ሺ ሰው ነበር የነበረውና 3000 በላይ አው ሰው ነበርና እዛ ቦታ ላይ እያንዳንዱ ሰው ጋር ድምጹ መድረስ አለበት በዛ ላይ ደግሞ ቅዝቃዜ ነበር ትዝለኝ በጣም ይበርድ ነበር ግን ብርዱን ተቋቁመን አልተ እንጂ ብርዱን ያሰበለም ምክንያቱም ያኔ ሲታይ ቲያትር ሁሉም ሰው በተመስጦ ነበር የሚያየው በዛ ላይ በጣም እንወደውና እናከብረው አባተ መኩሪያ ነው ያዘጋጀው እውነት ነው ከ35 አመት በኋላ ነው ኦቴሎ የታየው እና ሰው በጉጉት ነበር ሲጠብቅ የነበረው እኔም ደግሞ የመጀመሪያ ስራ የነበር ዴዝዴሞና ነበር ስጫወት የነበረው የመክፈቻው ፕሮግራም ላይ ነበር የተሰራው መጀመሪያ ላይ ያስፈራ ነበር ስትሽ እንደ ነበር ግን ዴዝዴሞና እንድትሰሪ ስትሽ አው መጀመሪያ ላይ ሲሰጡኝ ፈራው እኔ በጭራሽ እኔ ያልቀበልም ምናምን አልኩኝና ጋሻባቶ መኩሪያ ግን ጥሩ አስተማሪ ነው በቃ እንደ አዲስ ነው የሚሰራ እንደ ጭቃብኩቶ የሚሰራ አይነት ሰው አለ አይደል እንደዛ ነውና ሄድኩኝ መጀመሪያ ቀን ስክሪፕቱን ልቀበል ቲያትር መሆኑን ሲነግሩኝ በህይወቴ አንድ ቲያትር መስራት ፈልጋለሁ ላለው ማለት በቃ ደስ የሚለውን ነገር ማየት ፈልጋለሁ እንደው እድሉን ካገኘው ተጨማምራለሁ ግን እድሉን ካላገኘው ደግሞ አንድም ቢሆን ብሰራል ነበርና በቦታው ላይ አንዱ ዓለም የሚባል ነው ወሰደኝ ትፈልጋለሽ እንደዚህ እንደዚህ ቲያትር አለ የሚሰራ ብሎ ወሰደኝ ሲሄድ ግን እነ አበበ ባልቻ መሰረት መብራቴ አለማየሁ ታደሰ በጣም ብዙ ናቸው ተሰብስበው ክብ ሰርተው ሪሄርስ ያደርጋሉ ተዚህ ለኛል ጊዜው ክረምት ነገር ነውና
زناب الله لينا زناب بعد أمدم ساتشون جو كارجو ريدينغ رير سالنا ميدار رجوي أنا ببو مالس نونا قبلنا يوها تشونا كاس يشول لك ويلو داسن تياس كوي ناي زمان كوي نا من دنوري نو تيجوا لين غاشي أي أني فرا ألتلم تياتر سر تشالاكن بزالي رمو بعد أم لم دي الله تشو بزوجة تياتر لا يكوي جو سووش ناتشالو تنا سووش ستفرا أو ألف اللي كم نعمل لكوي تشكريلا أنا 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 يمر ستساسات يقول لاستمر انتني لال من عمنا يقول له باكن النت باكن النت نو كذا فارعون يالك كس كنو له دازي مال سرام مين دازي نسرال سرام نامنا لفين قن كس باكس ودوست ايبنم بيه قبامتا دازي لال مالف ناز عادر قوهال زاقا يلو تسووش بلن بند سراي ردوهال بزالي رموست وست ايفلاغو توسلان بردمو رونا برنا قاشي بدم باستا مارين اندازي نو مالتي اللبش اندازي بيالا لبتشي ساعتي يسدين بدم تلام عمركوين تزاوالا قم بكات رونا بر يما جمريا performance دمو وجي نو ميدار رغو سيبال دمز انديث نو ميوت او زابو تالي لهزبو اندي نو ميدار رسو ميلو فراتشان برين قد رونا بر ينا بر او يساو فيدباك رونا بر برام سلزي اهون بتياتر يت نومناغي انغدي اند اغزابير فقاط بهراي تياتر ناسايالن بلا ناسبالن بايتوبيا بهراي تياتر انغدي كونا غزي بوهاي كونا غزي يتوسنا غزي باينورم او غزيون موسن ايتشالو سلازي ا يتبالو تياتر اسكيور درس طبقن عزيزان بتياتر نياتالن معناتو دس يلا بنغراچ اللي تياتر مترات انديت اندمياركا انديت اندمياسدسد بدا اش فيلم بروديوس كذا مثل يعتبر بين دارك ثانية كرنا لو هم بكتا إن فيلم عند فيلم بروديوس لما رك بس بيجت لين دوش سامتشال هم قد يا خلية تسبال ترو تاريخوشن نفلق علن ترو سرا ترو تاريخوش كذا قيمة بروديوس لما رك زوجة جونين يا يوم جمع مرة سرا إن ده أبقى كتالونا تنش كسب كتبت هاتش سلنا بر تنش گور توی نبرگن اند زنبی هون ماق اومال فلگ مسرات رو مفلگ او اند یه تساسات سراویم دمو تمریب به مال فبسرا لنیت رونا بیگیم ماس بودن آهن دم مسکی بلی لسران نکنایل بودا با کدش کدش باستان لمان نیو بزیام اصلا میشه مطلب تو ما یه تیم رو اندیم تئاتر نه آو تئاتر نه تجمع رکو بکر بنا آو تیرو شی یا ودان کیرا پروگرام تکواردوار أنا على رجيم جزينا ما شيء جمرال نلاتي قوم بتسم كنات من دونه لما جمر هيدت لاين دار لاش سامي تشالونا من شان الله ينو لما جمر السواجت سون جنا على السنة يات شان الله ينتن دمنا إنا زاوية تي في لاي ما جمر نفلق عندنا بعد روحني تابع ديسوس ملكو لما سرعتنا من الناس بوجن إي تي في والله بنجمر رسيلنا كالونا قبل ديتن دمي هون جانا إيه ثانية قاعد كرنا بس ميال لنا وكم برنامجين إيه سرنا نطرو طرو برنامج حزبون بدم ليز اللي نيش لال ولا نيس سبنا شون برنامج إيه سرنا ميال لنا ونيس راتشنا نالا كومن سرتش سوني كومو آهون دموسكي ديت يتيني أبو تالين دم بنجمر بنا كم إيه سبنا بس ميال لنا وبزو أمارات وش سلام لبزي ساعات قلنا زيلين وملوبو تلا يلا كنا نو سلازي سوستم بكتارو بكتارو سوست كتارو عندنا لو قلت من ده بكم على يا وبنقرأ شلة دان كيرا برنامج كو عنده أبال نجني تاكي على شو كيت متى كيت متى ترو نجار رشانة ما وراش نجني ميلاد ترو تياكين برنامج شو بزوجي كرامي يوم هيدونا كرامي بزوجي سلكي دورلينا نيجا مال دان كيرانو سلكي تكرار أبي ونا بتأمنو ميجرمين يعني برنامج شو بزوجي تكرار تاين دارلو ما يكو بزانو يعني مكتات تلو لو ألف ألف ونا يدورال لكا سلكو ولا سلكو شيك جلبابتو
ورني ما عندي سلك ولا لا نا يعني أسرد دا شو قالوا عندي نسلك وستقلب بتوت عندك شيء دان كنا ساتسبوا بالونا نبى أصلسي لزاقنا بالين يالكوش عندنا مو برنامج كومونيا وقت لك سلكو سيكون سيكون قامت دور سيكون يعني من دزام منوغني دورنا برا أسرد دا شو قالوا بتأمي دورنا برا قرأتشنا دوية هولنا برا نانتا جا يعني ما ندور ما ندار السؤال استاوس من جن دوية نقرأ شو نبلا سيب لما بنشاء الله شو مثلا سلكون سكي ده ما شو نقرأني قاعد يصير بس هو سميه تنبلا يه ده لا شيء زي ما ندمت يا ويس يوم جمرت عشان نسمع يا زاي يوم جمرت كتورو لا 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 I'm not sure what I'm doing. I'm not sure what I'm doing. كرهه بل كتش يجالو دار انا سوسكن بهدك يجالو دن زيمانو عزيزي مرتاحو سن زيما تغابز انت ملسن نجنان يالن ينانت نستيطش دغمو ملسن ورنانت منارسون على دشواتا بتوداجو بسرات فيمان دمتوان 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 زرع المولاتو بدان بركات هرماجوش ناچو استيت يا درسوت انجريتو سمتين هال لما اقرب الموكرا لن مود الرشيد زالي كأرسا منت كقطة هنبو على بمدعات بدان دس بلونا لنا مسجنا لن بلونيا لبدان مسجنا لمود در ديوم عزيزة نكوان دنا متاش برلي ملوان نكوان دنا قيهان جيتو كاداما عزيزة نكوان دنا متاش بدان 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 نما دنكش بلوال جيتو كاداما አንዷለም ከአዲስ አበባ በጣም ነው ወድሽ በጣም ነው ማደንቀሽ ብሏል እየሰግናለሁ ሄለን ከአዲስ አበባ አዚዛን በጣም ነው ማደንቃት እንኳን ደህና መጣሽ በሉልኝ ብላለች አበባ ከሳሪስ ዘሌ እነተም በጣም ለምደነ ስለነበር ረቡ ከሰዓት አላልቅ ይለን ነበር በመምጣት ደስ ብሎናል አዚ እንኳን ደህና መጣሽ بروك موجو يادمت كنو زالي مرت پروغرام نو تفتح اللي بلوال لياو تغين تنال كمدفات شاتو كأربارات مازورا يتكتاتلنا چونو تمتشا الله چو عزيزا مرت يما دنك اتارتيس نج عدن كولي عمسكون لين بلوال يمودش كبياسا زالي من نو تفا عصدب بركن دقامي بامتات نامسكنا لن نو دهالن عزيزا بات عمرو مودش ولالة يمودش كبياسا አምኖ ማመሰግነው በጣም ነው ለኔ የምወዳችሁ ማሰማ ሙድ ሃኒ ከፒያሳ ከመጀመሪያ ፊልሟ ጀምሮ ያመለጠኝ የሷ ስራ አይደለም በጣም ነው ማደንቃት እናንተንም በጣም ነው የምወዳችሁ ብላለች ሃኒ ከፒያሳ አብርሃም ከሽሮ ሜዳ ሐዋሳ አሪፍ ነገር ነበራችሁ ያምር ነበር ደምቆ ነበር የከረመው ብሏል አዎ ቆንጆ ቆይታ ነበር የተለያዩ ስራዎችን ሰርተን እየመጣ ነው አብርሃም በጣም እናመሰግናለን ስዩም ከሳሪስ ያምራል ተወዳጅ ፕሮግራም ነው ድጋሚ በመምጣታችሁ እጅግ በጣም ደስ ብሎኛል ብሏል ስዩም እናመሰግናለን ማናጄ ከሃያት አካባቢ አዚዛን በጣም ነው ማደንቃት አድናቂዋ ነኝ ስላቀረባችኋትም ደስ ብሎኛል መጠየቀው ጥያቄ እሷን ምንድነው በትወና ብቻ ነው ወይስ እንደው በድርሰት ወደፊት ትመጫለሽ ብለን በእቅድ እንያዝ
من دنو كدش او اسوالو كلهم منكاكات اندهون بين يالكو يفرعو نو انجي አሉን የተጻፉ ስራዎች አሉን ግን እነሱን ደግሞ በደንብ ባለሙያ ሪራይት አድርጓቸው መመጣጣቸው ስራዎች ይኖራሉ እንጂ ሐሳቡ አለ ቀድሞ የነበረ ነበር ማለት ነው አዎ እዛው ሲቪል ጃይ ከጎንሱ ነበር ግርማ ከሳር ቤት አካባቢ ምን ነው ጣፋችሁ ና ሶታ የሚገርመው እኔ ነበር ስልኩ ያነሳችሁትና ያነሳውት አጋጣሚ ምን ነው ጠፋችሁ በሰላም ነው ይያለ እየጠየቀኝ ነበርና አው ያው ደም ጣፋችሁ ግን ደስ ብሎኛል ብሎ ራሱ ጠይቆ ራሱ መልሶ ደስ ይላል ፕሮግራማችሁ በጣም ደስ ነው ያለኝ ግርማ አዚዛ በመምጣትሽም ደስ ብሎኛል ብሏል ግርማ ከሳር ቤት አካባቢ በጣም እናመሰግናለን ብሩክ ሃይላይ ገብረ እግዚአብሔር ከሜክሲኮ በጣም አሪፍ ፕሮግራም ነው ሰብሰብ ብለን ያደመጥን ነው ስራ ላይ ሆነን ነው በጣም ተመቻላችሁ አዚዛና መስኩኔ ብለዋል ሰላም ከቦሌ አዚዛ አድናቂሽ ነኝ ቀጣይ ስራ ምን እንጠብቅ አንቺ ያንቺ ስራዎች በጣም በውቁት ስለምንጠብቅ ስለምንወደው በቀጣይ ምን እንጠብቅ በቀጣይ አንድ አሁን በቅርቡ የሚወጣ አንድ ፊልም አለ መንሱት የሚባል መንሱት አዎ ቆንጆ ፊልም ነው እንግዲህ እሱን ጠብቁ እሺ መንሱትን ጠብቁ ብላለች መሐመድ ከሲኤምሲ ታምራላችሁ ቀለል ያለ ግን የሚያዝናና ልዩ ፕሮግራም ነው እንወዳችኋለን ብሏል በዛ ከቦሌ የምትሰራው ሁሉ ያምራል በጣም ነው የምወድሽ አዚዛ ዘላንተንም እንኳን ደህና መጣ ብላለች በዛ ከቦሌ ማሙሽ ከቤቴል ድምጽ ወፍሯል ምን ነው አሳው ነው እንዴ አሳው ፍራሊ ድምጹ ብቻ አይደለም እሱ ወፍሯል ለክረሽ እኔ ብቻ አይደለም ነገሩ አንቺ ወፍረሻል እና አዚዛን አድንቁልኝ ብሏል ማሙሽ ከቤቴል በጣም በርካታ አርማጮች ናቸው ያው እንኳን ደህና መጣችሁ ጣፋችሁ በመጣታችሁ ደስ ብሎናል አዚዛ በጣም አርናቂሽ ነን ወድሻለን ይያሉ በርካታ አርማጮች ናቸው አስተያየት ያደረሱት ሁሉንም በጣም በጣም ነው እናመሰግነው ለአስተያየቶቻችሁ እሺ ወደ ቆይታችን እስኪ ስንመጣ ስለ ማራይማዊት እናውራ አንድ ልጅ እንዳለሽ ሰምተናልና እንደውም አክትረስ ነች አክትረስ ነች አዎ ሁለት ፊልም የወጣ ፊልም ሰርታለች አንድ ደግሞ አሁን በቅርብ የሚወጣ ፊልም ላይ ተውናለች ሶስተኛ ፊልም ላይ ዝናውን ታዲያ እየተከታተመሽ ምንም ቤት ውስጥ እንትን ይያለ ነው እየተፈከረን እቺን ልጅ ከሆነች በክፍያም ነገ አዎ አልችላትም ድርድር ላይ ሁሉ አልችላትም ምን ምን ፊልም ላይ እስኪ ሳት የመጀመሪያው ስራዋ በጭስ ተደብቄ ላይ ነው ኦኬ እነ ግሩሜር የሚያሳልፉት ላይ አዎ እሱ ላይ አብረን ሰርተናል ታናሽ እህቴ ሆና ሁለተኛው ደግሞ ያየ ፍሬደም ሚል እሱ ላይ ደግሞ ልጅ ሆና ሰርታለች እንግዲህ ሁለቱ ላይ አለች አብረን እየሰራ ነው እንዴት ነው ጉራው ምናምን አው በጣም አርቲስት ነኝ ከነከሊ ጋር ኮሰርቻለሁ ብራም ተላልች እንዴ አመት ሆነ አሁን 9 አመት ሆነ እንትን ባለው እንዴት ነው አንቺ ባንቺ ሐሳብ ነው ወይስ በሷ ፍላጎት ነበር ወደዚህ መጣችሁ አይ በራሷ ፍላጎት ነው ግን የሚገርም ለወደፊቱ አሁን ምን መሆን ትፈልጋለች ስትባል ተዋናይ ምናምን አትልም አትፈልግም መሆን በጣም የሚገርመው እኔ ዶክተር መሆን ነው የምፈልገው ምናምን ነው የምትለውና ይገርመኛል ወደዛ ታዘነብላለች ብዬ አስብ ነበር ትምርቷንም ምናምን ፈራ ነበር ያው ክረምት ላይ ነበር ስራዎች እንድሰራ ማደርጋት ግን በቃ የሆነ ሰዓት ላይ ማቆም ነው የምትፈልገው እና ስለዚህ ደራሷ ዘንባሌ ነው እየሰራች ያለች አሁን እኔ ልጅ ለምሳሌ ምን ነው ማን ትፈልጋለች? ፋር 6 አመት ነውና አባት እውነት ነው ምን እንደሆነ እንግዲህ አባት ባህሪ እንግዲህ መታሳየው ነገር ነው አሁን የሚሰራች ፊልም አለ ያለውና አዎ ስለዚህ ገና ከሆነ ወረፋ ያሲያዘች ነው ማለት ያው ያሲያዘች ነው በጣም ጥሩ ደስ ይላል ትምህርት ላይ ግን እንዴት ነው ጥሩ ናት ጥሩ ናት አውጎ በዝናት በጣም
በደንብ ታጠናለች በደንብ ተማራለችና ውጤቷም ጥሩ ነው። አዎ ያው ተስቦ አንዳንድ ፊልሞች ጭልጥ ብሎ ከገቡ በኋላ ይሄ ትምርቱ ላይ ትንሽ የመቀዝቀዝ የመድከም ነገር እንዳይኖር አሁን እንደነገርኩ በረፍት ጊዜዋ ላይ ነው እንድትሰራም አደርጋት። አሁን ክረምቱ ላይ ገና ልጅም ስለሆነች ሌላውን ማጠናከሪያ ትምርቶችም እናም ብዙ አትወስድም በዛ ሰዓቶች ላይ ነው እነዛን ስራዎች የሰራቻቸው። ከዛ ውጪ ግን በቃ ትምርቷ ላይ ነው የምታተኩረውና በጣም ጎበዝ ናት። አዎ እሺ ወደ አለባበስ እንምጣ። አዚዛ በጣም ቀሚስ እንደምትወድ ረጅም ቀሚስ። አዎ ጅንስና ያ ቲሸርቶች ምናምን ዛሬ ግን በሸሚዝ ተሳሪ ዛሬ ፕሮቶኮልን ስጠብቅ ነው። አዎ ነው እንዴ በጣም ነው ሞዳ ብሶ የባህል ልብሶች ከሆኑ ባህላቸውን ያለቀቁ ማለት በዘመናዊ ባህል የሆነ በዘመናዊ የሚሰሩ አለ አይደል እነሱ ላይ ብዙ አላተኩርም። ረዘም ያለ የእናቶች አይነት አለባበሶችን እመርጣለሁ እንደዛው ዳለሁ። ከዛ በተረፈ የፈረንጅ መነላቸው የፈረንጅ ጨርቅ ነው አይደል ምን ነው በተለምዶ እነሱ ላይ ደግሞ ቀሚስ ወዳለሁ እንደዛ ነው ደስ በጣም ያስደስተኛል። ረጅም ቀሚስ ወዳለሁ አጫጭሮችንም ደስ ይለኛል እለብሳለሁ ግን ብዙ ጊዜ ወደ ረጃጅሞቹ አደላለሁ። ደስ ይላል በጣም አብሻ ቀሚስ ማለት በጣም ነው መለብሰው በጣም ወዳለው። አዎ በጣም አይተን አልኳል ዳንኪራ ላይ በጣም ደስ ይለኛል። ያው ሲቪል ኢንጂነሪንግ ነው ተመረክሹ ብለናልና እንደው በዛ ሙያ ያው ወደፊት አሳየዋለሁ ብለሻል። እንደው የሱን ገጸ ባህሪ ወክለሽ የመስራት ሐሳብ አለ ማለት ሙያውን ስለምታቀው ወይንም ቀደም ሲል ጽፈው ያለሽ የኛ ሙያ በተለምዶ ሲቪል ኢንጂነሪንግ ይባል እንጂ ኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት ይባላል ኮተም ይባል ነው። የሆነ ያህል ፐርሰንት 25% ማኔጅመንት አለው ሌላው ደግሞ የሲቪል ኮርስ ነው የምንወስደው እና ያው በተለምዶ ኮተም ስለማይታወቅ ብዙ ጊዜ እንደዛ ይባላል ሲቪል ይባላል ለማለት ነው ብዙ ሰዎች ስለሚያደናግር ማለት ነው። አስተካክለሽ ማለት ያው ሁሉም ስራ የተለያየ ማለት የየራሱ ነገር አለው አይደል የሚሰጠን ካራክተር ነው መሰራው። እንደዚህ አይነት ካራክተር ከመጣ በመያይ ላይ ደስ ይለኛል እሰራለሁ። ከዛ በተረፈ ግን በጣም ነው ሞደሞ ያይን የተማርኩትን ትምህርት በጣም ነው ማከብረው የመረጥኩትን ነገር ነው የተማርኩት ሳልፈልገው የተመደብኩበት ትምህርት አይደለም በጣም ነው ሞደውና ለወደፊቱ ደግሞ ማስተርሴን መስራት ፈልጋለሁ ከአርቱ ስራ ጋር ወይም ደግሞ ከፊልሙ ስራ ጋር ጎን ለጎን አድርጌ መስራት ፈልጋለሁና እንግዲህ አይ ማስተርሴን እንግዲህ ካሰብሽ ያው የሆነ አዋጭ ቢዝነስ አለው ማለት ነው። አዎ እንደው ግን ልስራበት ካልሽ የቱ ያዋጣል? ሁለቱም ያው ነው ማለት በመተወደው ነገር ውስጥ ለመኖር ነው እንጂ ገንዘብ ላግኝ ካልክ ኮንስትራክሽን ውስጥ ጥሩ ነው። አዎ ይሄኛው በስንት ጊዜ አንዴ የምትሰራቸው ስራዎች ናቸው ግን እኔ ምናምን አለው መሰለ አንድ ሰው የሚወደው ነገር ውስጥ መኖር አለበት ማለት አሁን አንድ ግለሰብ ጠርተን አሁን እንዴ ትልቅ ሰው ሆኖ እንኳን ምን መሆን ትፈልጋለህ ስትለው ፓይለት ሊለው ይችላል ድሮ የሚመኘው ነገር ያንን ሳይሆን የቀረሰው ይኖራል። እኔ ደግሞ ውስጤን ሙሉ የሚያደርገኝን ስራ እየሰራው ነው ያለሁት ብዬ ነው ማስበው። እምወደው ነገር ተምሬያለሁ እምወደው ነገር ደግሞ እየሰራው እየኖርኩ ነውና እንግዲህ በነገራችን ላይ እኔ አሁን አንዳንድ ሰዎች ጋር የሚያነሱት ሐሳብ አለ አሁን ስኬት የሚባል ነገር አለና እኔ አሁን ስኬት ምንድነው ስኬት ብለው ብዙ ሰዎች አንዳንድ ሲደመደሙ ከ ታች ተነስቶ ምንም ገንዘብ የለው ነበር ያጣቀመ የሰርቶም ብሎ አሁን ይሄን ቤት ሰርቶ ይላገስቶ ይሄን ቤት ትልቅ ድርጅት ከፍቶ ምናምን ተብሎ እንደ ስኬት ይወራል። እኔ ግን ለኔ ማለት ነው ለኔ እንደ ስኬት ማለት አንድ ሰው በሚፈልገው የ ተሰጦ ስራ ላይ መገኘት ደሞዙ ይነስም ይብዛ አንድ ሰው ቆም የሚፈልገውን ስራ ሳያገኝ ቀርቶ ሌላ ነገር ያገኝ ግን በዛ ምናልባት የተሻለ ገንዘብ ያገኝ ይሆናል ግን የሰውዬ ምን ያህል ደስተኛ ነው ምን ያህል ሳትስፋክሽን አለው ብለን ልንወስድ ይችላል። ስለዚህ እኔ አሁን ለስኬት በየማስበው አንድ ሰው በሚፈልገው ታለንት ስራውን ሰርቶ ማግኘቱ ላይ ነው። ልክ ነው በደም ክህሎቱን አግኝቶ እየሰራ ነው የሚለው ስኬት። አንዳንዴ የሆነ ድረስ ተምረህ እኮ የስራ እንትን ይመጣና ማስታወቂያዎች ይወጡና ልትወዳደር ስትሄድ አንተ በጣም
ትልቅ ማለት ብዙ ነገር ተምረ ብዙ ነገር ሊኖር ይችላል የተጠየቀው ግን ሜቢ ዲግሪ ያለው ይሆናል እኔ አልፌ ይጃለሁ ብለ ልትወዳደር ትመጣለና አንዳንዴ ኦቨር ኳሊፋይድ ትሆናለህ በምትፈልገው እንት ማለት አትችልም ኑሮውን ግን ወይም ደግሞ የቀን ተቀን የምንኖረው ኑሮ ግን የምትወደው ነገር ላይ የምታሳልፈው ከሆነ እያንዳንዷ ነገር አትከብድህም በቃ ደስተኛ ሆነህ ነው የምታሳልፈው እኔ እንደምታይኝ ሳቂታኒን ተጫዋች ነኝ ምናምን ደስተኛ መሆነው ለምንድነው በምወደው ነገር ውስጥ ኖራለሁ ስለምኖር ብዬ ስለማስብ ነውና እንግዲህ እንደዛ ነው ነው ደስ ይላል ወደ ተመረክሽበት ከተመለሽ ደግሞ እዛው ጭልጥልሽ ታጋል አይ አልቀርም ማህበራዊ ግንኙነት ላይ ያው ሀዘን ደስታ ላይ የመረሱ ነገር ላይ ጎበዝ እንደሆነሽ ሰምቻለሁ ያው ከስራ አንፃር አንዳንዴ እዚህ ከነጠው ላይ ያሉ ሰዎች ላይ ይሄን ጥያቄ ማነሳው ለምንድነው ከዚህ ከማህበራዊ ግንኙነትና ከቀጠሮ ላይ ትንሽ ስንፍና አለባቸው ከስራ መብዛት ጋር አካባቢ ጋር ከማህበራዊ ግንኙነት ጋር የመራቅ በቀጠሮ ያለመገኘት ምናምን የሚባሉ ነገሮች ስላሉ እዛ ላይ ጠንካራ እንደሆነሽ ሰምቻለሁ በተለይ ግን ሰርግ ላይ በደንብ ትመጫለሽ አይ አክብሮ የጠራኝን ቦታ ላይ አልቀርም እውነት ለመናገር ያ ሰው ሲጠራኝ እኔን አክብሮኛል ብዬ ነው ማስበው በተቻለኝ አቅም አልቀርም ከዛ በተረፈ ግን እነዚህ ማህበራዊ ኑሮ የሚባሉት የታመመ መጠየቅ የሞተ ጋር መድረስ እንደዚህ የሚባሉት ነገሮች በተቻለኝ አቅም ባለኝ ጊዜ አደርጋለሁ ከዛ በተረፈ ግን የሰዓትን ጉዳይ ስናነሳ እኔ ለሰዓት ትልቅ አቀጠሮ እንትናለኝ ቫልዩ አለኝ በተቻለኝ አቅም 30 ደቂቃ ቀድሜ መምጣት ነው የምፈልገው የመንገዱን ሁኔታ አላቀውም የሚያጋጥመኝ ነገር መኪና ላይ መኪና ስትነዳ የሚያጋጥመኝ ነገር አይታወቅምና ቀድሜ መውጣት ወዳለሁ ቀድሜ ይገኛለሁ ብዙ ሰውም እንደሚያቀው እንደሆነም አንዳንዴ ፕሮዳክሽን ላይ አሳፍራቸዋለሁ እነሱ ላይ ቶሎ ይመጣሉ ገና አስተካክለው ምናምን እንትን እስከሚሉ መሰልቸትም አለና ያ ነገር በጣም ነው የሚያስደስተኝ እነሱ ያረፍዳሉ ወይም ደግሞ ብዙ ጊዜ የሚሄድባቸው ቦታዎች ውስጥ እንደተለመደው ይረፈዳልና እኔ ላርፍድ አልልም የራሴን ነገር ነው ሁሌ ማስበውና ቀድሜ መገኘቱን ሰዓቴን በአግባቡ መጠቀሙን እወደዋለሁ ምክንያቱም አርፍጄ ስመጣ እጨናነቃለሁ እንዴት ነው ይሆን ምናምን ብዬ መጣላው ልክ ስደርስ የነበረኝ ነገር ሁሉ ይበተናል ጭንቀት ውስጥ ነው መሆነው መጥቼ ግን ተረጋግቼ ራሴን ዘና አድርጌ ስጠብቅ ጥሩ ነገር ይኖራል ብዬ ስለማስብ ሰዓት ላይ በጣም ትልቅ ቫሉ ያለኝ ደክ ነው በማንኛውም የሙያ ዘርፍ ላይ ቀጠሮ ትልቅ ቦታ ሊሰጠው ይገባል ምክንያቱም አንዳንዴ በሰዓት አለመገኘት ብዙ ስራዎችን ሊያበላሽ ይችላል ብዙ ስራዎችንም ሊያስቀር ይችላል ስለዚህ ቀጠሮ ላይ ዛዚዛ በዚህ አትታማም ዛሬ ተጨብጭቦልሻል አዚዛ ካላት ባህሪ ውስጥ በጣም ከሚገባው በላይ የዋህ ነች ያ የዋህነቷ ደግሞ አንዳንድ ሰው የታሪክ ወይንም ጨዋታ ቀልም ሲነግራት በተለይ የሚያሳዝን ከሆነ ቀልታ በላሻለች ይባላል አሉ ለምን እዛው ጭልጥላ ታረክሳለች አይ አሁን ለምደውኝ አትመኝ ይሉኛል ገና ከግሳሩ ማለት ያወሩልኝና ወይኔ በጣም ነው የሚያሳዝነው ነው ስቀልድ ነው እኮ ሲሉ ተነላለ አጀም ባሽቱ ብዱ በያለሽ ለየት ነገር ምን በተፈጥሮ አይነው ወይስ ያው የተፈጥሮ ነገር ነው ማለት ቅርብ ነኝ ለማዘን ለማልቀስ ቅርብ ነኝ የምር ሲከፋኝም አለቅሳለሁ ቶሎ ነው ማለቅሰው ሰው ሲያኮርፈኝ ወይ የሆነ ነገር ሰው ፊቱ ሲለወጥብኝ ራሱ በጣም ነው የሚጨንቀኝና ሰው ሲጎዳ ማየት አልፈልግም ሲጨነቅ ማየት አልፈልግም ብዙ ጊዜ ለራሴ ከመኖረው የበለጠ ለሰው መኖር እወዳለሁና አይ ቲንክ እነሱ ነገሮች ይመስሉኛል እንደዚህ የሚያደርገኝና የምር ቀልድም ሲነግሩኝ በቃ ምናምን ማለት የሚያሳዝን ቀልዶች ቆሉ ካለበለዚያ ግን ገና ሲጀመር ጀምሮ መሳቅ ነው የምጀምረው ማለት ነው ስለ መለከት እናውራ የኢቢሲ ላይ በተከታታይ የሁድ ላይ የሚተላለፍ ሬጅን ድራማ ነው መለከት ዘላለሽ ከጽባሪ ገጽባሩ ተሳዘኛለች እንዴ አንዳንድ ያው አሌክስም በጣም ነው ወጥቶ ግን እንዴት እንደምናደድበት እስኪ ምን አይነት ፊድባክ አለ እንደ ተመልካች አንዳንድ ምን አይነት ግብረ መልስ አለ ከተመልካች ገጽባሩን እንዴት አገኘሽው ገጽባሩን በጣም ደስ የምትል ገጽባሪ ናት የተረጋጋች ባለትዳር ስራዋን የምትወድ ቤተሰቧን የምታከብር እንደዛ አይነት ገጸ ባህሪ ናትና ደስ ትላለች በጣም
ለምትናገረው ለምትመልሰው ለምትታስበው ነገር ጊዜ የምትሰጥ ገጸባህሪናትና ያ ነገር ደስ ይለኛል። መለከት ላይ ሶስት ገጸባህሪ ነው እየተጫወትኩ ያለሁት። አንደኛው ሉላዳይ ትክክለኛው ዋና ካራክተር አለች። ሁለተኛው ደግሞ መድረክ ላይ የምትሰራዋለች። የሷ ደግሞ መንታ አለች። መንታዋንም እጫወታለሁና አንዳንዴ እንደው ማስቀጫቸዋለሁ። እኔ እኮ ሶስት ነበር መከፈሌ ነበርበት ለኔ ላጫ። አዎ ሶስት ክብያ ነበር የሚገባኝ። ሶስት ነገር ነው የምሰራውላችኋለሁና ሰው ጋር ያለው አመለካከት በጣም ቆንጆ ነው። በጣም ደስተኛ ነው። ያው ለአሌክስ እና ለዛ ላይ ለምሰራው ለገጸባሪዋ ለባለቤቱ ለብርሽና ለሉላዳ ጥሩ አመለካከት አላቸው። ማለት የእውነተኛ የቤተሰብ ታሪክ ነው የሚታየው። እነሱ ነገሮች በጣም ይወዱታልና ሰው ጋር ጥሩ ፊድባክ አለ። እንዴ አሁን አውራሽልኝ ገጸባሪዋና በህይወት ስካውንድረስ እንደዚህ አይነት ሰው አጋጥሞሽ ያውቃል? ማልባት ገጸባሪዋ ለመስራት ስታስብ የምታስቢያቸው የምትስያቸው ሰዎች አሉና አጋጥሞሽ ያውቃል እንደዚህ አይነት ሰው እንደዚህ አይነት ገጸባሪ? ያው በፈተና የተሞላ ህይወት አለ። አንዳንዴ አንተ ንጹህ ትሆናለህ ምንም ነገር ማታረግ በቃ ቤትህን ትዳርህ ምናምን የምትል ሰው ትሆናለህ። ግን በዚህ ስኬት ደግሞ የማይደሰቱ ሰዎች ይኖራሉ አንዳንዴና እነሱ ሰዎች ደግሞ ህይወት ይበጠብጣሉ። እነዚህ ነገሮች እንደዚህ በቅርብ የምናያቸው ነገሮች ናቸውና አለ እንደዚህ አይነት ታሪኮች አሉ። ሰዓታችን ይሄደ ነው። እስኪ በመጨረሻ በጣም የምታመሰግኛቸው ሰዎች ካሉ ደልስጥሽ። እስኪ አመስግኛቸው። በመጀመሪያ ልጅን ማመስገን ፈልጋለሁ፣ ማርያማዊትን። ምክንያቱም ስክሪፕት ሳነብ አብራኝ ታናበበኛለች፣ በደንብ ደግሞ ትረዳኛለች ብዙ ነገር። እውነቴን ነው ማለት በህይወት ውስጥ ደስተኛም ልትሆን ትችላለህ፣ ሊከፋም ትችላለህ ምናምን፣ በደንብ ነው ምትረዳኝና በጣም አመሰግናለሁ። በጣም ነው መወዳት። ባለቤቴን ሄሎምን በጣም ነው ማመሰግነው፣ በጣም ነው መወደው። ከዛ በተረፈ ቤተሰቦቼን፣ ጓደኞቼን እንግዲህ እናንተንም በጣም አመሰግናለሁ። ብዙ ነገር የምትተባበሩን እስከዳር ምህረት፣ እሷም ጥሩ እህቴ ናት። ጓደኞቼን በጣም ነው ማመሰግናቸው። በስራዎቼ ሰፖርት ነው የሚያደርጉኝ፣ ይረዱኛል በደንብ። በቃ ስራዎቼን እያዩ እንዳድግ ይረዱኛል። እና ዳናይት፣ ስርጉት በጣም ነው መወዳቸው። በቃ ይሄንን ማለት ነው መፈልገው። እናንተንም በጣም አመሰግናለሁ። በቃ እሺ። አርቲስት አዚዛ አህመድ ለነበረን ቆይታ እጅግ በጣም ከልብ ነው ማመሰግነው። በሌሎች ቆይታዎች ደግሞ እንገናኛለን ብዬ አዳዲስ ስራዎች ሲመጡ ተስፋ አደርጋለሁ። አሁን ለነበረን ቆይታ አክብሬ ስለመጣሽ ከልብ አመሰግናለሁ። በጣም ነው አመሰግነው ዘሌ። እንግዲህ በተመሳሳይ ፕሮግራም እንገናኛለን ብዬ አስባለሁ። አድማጮቼንም በጣም ነው ሞዳችሁ፣ ስራዎቼን እየወደዳችሁ እዚህ ደረጃ እንድደርስ ስላበቃችሁኝ በጣም ነው ማመሰግነው። ማበረታቻችሁን እፈልጋለሁ። በጣም አመሰግናለሁ። የተከበራችሁ አርማጆቻችን፣ በተወዳጁ ብስራት FM 101.1 አዲስ ጨዋታ መዝናኛ ዝግጅታችን የዛሬው ይህን ይመስል ነበር። ለደውላችሁ